ይህ ታማኝ ዜና ነው። በመጀመሪያም ወደ ዜናዎቹ ከመግባቴ በፊት በሰላም ሚኒስቴርና የዴዴ ሊቀመንበሯ ሙፈሪያት ካሚል ላይ የግድያ ሙከራ ተደረገ ተብሎ የተሰራጨ የሚገኘው መረጃ እውነትነት የራቀ መሆኑ የሰላም ሚኒስቴር የኮሚኒኬሽን ዳይሬክተር ሄርሚላ ሰለሞን ለዓለም አቀፉ ጋዜጠኛ ኤልያስ መሰረት ተናገሩ። ዳይሬክተሯ ወሬውን ለማጣራት ወይዘሮ ሙፈሪያት ጋር ከደወሉ በኋላ ይህንን ብለዋል። ሚኒስቴሯ ቀኑ ሙሉ ሐዋሳ ላይ ስብሰባ ላይ ነው ያሉት። እንኳን ሙከራ ሊደረግ ለመሞከር እድል የሚኖርበት ሁኔታ አልነበረም። ለማንኛውም የተባለው ሙሉ ለሙሉ ውሸት ነው ብለው ሚኒስቴሯ ራሳቸው አሁን በስልክ ነግረውኛል ብላለች። ምንም የተለየ ነገር አልተፈጠረም። ከዚህ ጉዳይ ጋር በተያያዘ ስማቸው እንዲጠቀስ ያልፈለጉ አንድ የክልሉ ባለስልጣን መረጃው ፌክ ኒውስ ነው ሲሉ ለጋዜጠኛ ኤልያስ መሰረት ተናግረዋል። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች ራሳችሁን ከእንደዚህ አይነት ፌክ ኒውስ እንድጠብቁ እያሳሰብን ወደ ዜናዎቹ አለፍኩኝ። ዴይዴን በርካታ ከፍተኛ ባለስልጣናትን ከኃላፊነታቸው አገደ። ፕሮፌሰር እዝጌድ ጋቢሳ ማስተባበያ ሰጡ። የነበረከት ስምኦን የፍርድ ቤት ውሎ እናም የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ተከታተሉ። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ገዢ ፓርቲ የሆነው የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን የሲዳማ ዞን አመራሮችን ጨምሮ በርካታ ከፍተኛ ባለስልጣናትን ከኃላፊነታቸው አገደ። ከክልሉ ፕሬዚዳንት ጽህፈት ቤት ቢቢሲ ማረጋገጥ እንደቻለው የሐዋሳ ከተማ አስተዳደር የሲዳማ ዞንና የሀዲያ ዞን ከፍተኛ ባለስልጣናት ከነበሩበት የኃላፊነት ቦታ ታግደዋል። ድርጅቱ ለከፍተኛ አመራሮቹ መታገድ እንደ ምክንያት የጠቀሰው በክልል ውስጥ በሚገኙ የተለያዩ አካባቢዎች በተለይ ደግሞ በሐዋሳ ከተማና በሌሎች የሲዳማ አካባቢዎች ሰሞኑን ያጋጠሙትን ቀውሶች ሲሆን የሀዲያ ዞን ከፍተኛ አመራሮችም በዞኑ ውስጥ ታይቷል በተባሉ ጸጥታ ችግሮች ውስጥ ሚና አላቸው ተብለው በመጠርጠራቸው ነው ተብሏል። ከሐምሌ 11 2011 ጀምሮ በሐዋሳ፣ ባለታውንዶ፣ በሀገረ ሰላም፣ በወንዶ ገነትና ሌሎች የሲዳማ ዞን ወረዳዎች በተፈጠረ ግጭት እስካሁን ቁጥራቸው በውል ያልታወቁ ሰዎች ሲሞቱ በግለሰቦች መኖሪያ ቤቶች፣ በንግድ ተቋማትና በአብያተ ክርስቲያናት ላይ በተፈጸመ ጥቃት ውድመት አጋጥሟል። ደኢህዴን ከተጠቀሱት አካባቢ ከፍተኛ ባለስልጣናት በተጨማሪ በተመሳሳይ ድርጊቶች ውስጥ ተሳትፈው ተገኝተዋል የተባሉ በክልሉ ሌሎች አካባቢዎች የሚገኙ ባለስልጣናት ላይም እርምጃ እንደሚወስድ አስታውቋል። በተያያዘም ዜና በሐዋሳ ከተማና በዙሪያው አጋጥሞ ከነበረው ሁከት ጋር በተያያዘ ለጸጥታ ሲባል በከተማ ውስጥ ሞተር ሳይክሎች እንዳይንቀሳቀሱ እገዳ መጣሉን ቢቢሲ ያነጋገራቸው የሞተር ሳይክል አሽከርካሪዎችና የከተማዋ ነዋሪዎች ለቢቢሲ አረጋግጧል። እርምጃ የተወሰደው ከጸጥታ ጋር በተያያዘ ምክንያት ነው ብለው የሚያምኑት የከተማዋ ነዋሪዎች እገዳ መጣሉ በክልሉ መገናኛ ብዙሃን በኩል እንደተገለጸ ጠቅሰዋል። አሽከርካሪዎች ግን ስለዚህ ጉዳይ ምንም የሚያውቁት ነገር እንደሌለ ለቢቢሲ ተናግረዋል። በዚህም ምክንያት በሐዋሳ ከተማ በብዛት ይታዩ የነበሩት ሞተር ሳይክሎች ከዛሬ ጧት ጀምሮ እንደሌሉ የገለጹት አንድ ነዋሪ ትራፊክ ፖሊሶችም መንገድ ላይ ያገኛቸውን ሲያስቆሙ መመልከታቸውንና መኪኖችና ባጃጆች ግን በከተማዋ ጎዳናዎች ላይ እንደሚታዩ ገልጸዋል። የኤጄቶ መሪ ታሪኩ ለማ ታሰረ። በዚህም ጋዜጠኛ ስዩም ተሾመ እንደጻፈው ከታሪኩ ለማ ጋር ለመጀመሪያ ጊዜ የተገናኘ ነው አዲስ አበባ በሚገኘው የኦሜን ስቱዲዮ በተካሄደ የውይይት ፕሮግራም ላይ ነበር። በውይይት ላይ የሲዳማ ዞን የክልልነት ጥያቄ የሲዳማ ጉዳይ ብቻ አድርጎ መውሰድ እንደሌለበት በተደጋጋሚ ልነግረው ሞክሬ ነበር። ነገር ግን ጀማሪ ብሔርተኝነት እውነታን ከማየት የተለየ ሀሳብን ከመስማት ይጋርዳል። በሌላ በኩል የፖለቲካ ጥያቄን በጉልበትና ስሜት ለመመለስ መሞከር አደገኛ ነው። ታሪኩ ለማ ይህን አደገኛ መንገድ በመከተል ህዝባዊ ንቅናቄ ለመፍጠርና የሲዳማን ጥያቄ ምላሽ እንዲያገኝ ጥረት አድርጓል። ተጨባጭ ሁኔታን ከግምት ባላስገባ መልኩ በስሜትና ጉልበት ሲመራ የነበረው እንቅስቃሴ በንጹሐን ህይወትና ንብረት ላይ የከፋ ጉዳት አስከትሏል። ይህን ተከትሎ ከቀናት በፊት ታሪኩን ለማን ጨምሮ ሌሎች የኤጄቶ መሪዎች በሐዋሳ ከተማ መካነ ኢየሱስ ቤተ ክርስቲያን ቅጥር ግቢ ውስጥ በድብቅ ስብሰባ በማካሄድ ላይ ሳሉ በጸጥታ ኃይሎች ቁጥጥር ስር መዋላቸው ለማወቅ ተችሏል። ከዚህ ጉዳይ ጋር በተያያዘ የሲዳማ ሚዲያ ኔትወርክ ምክትል ስራ አስኪያጅ የሆኑት አቶ ታሪኩ ለማ ባለፉት ቀናት የሚገኙበት የጤና ሁኔታ ጥሩ እንዳልሆነ ጉዳዩን በቅርበት የሚከታተሉ የምክትል ስራ አስኪያጁ የቅርብ ሰው ገልጸዋል። በተደጋጋሚ ወደ ተሻለ ሕክምና ተቋም እንዲወሰድ ጠይቀናል። የክልሉ ፕሬዚዳንት አማካሪም ጋር ጉዳዩ ደርሷል። እስካሁን በቂ ምላሽ አላገኘንም። በዚህ ሳቢያ ተጨንቀናል። የሚመለከተው አካል መፍትሄ ይፈልግልን ብለዋል። የሲዳማ ዞን ክልል እንዲሆን ጠይቆ የምርጫ ቦርድ በጉዳዩ ላይ ህዝበ ውሳኔ ለማካሄድ የአምስት ወር ቀጠሮ መስጠቱ ይታወሳል። ከቀናት በፊት ከሲዳማ ክልልነት ጥያቄ ጋር በተያያዘ በሐዋሳ ከተማ በተፈጠረው የጸጥታ ችግር ጋር ተያይዞ የሲዳማ ሚዲያ ኔትወርክ ዋናና ምክትል ስራ አስኪያጆች ጨምሮ የተቋሙ የቦርድ አባላት መታሰራቸው ይታወቃል። ለመሆኑ ታሳሪዎቹ በምን አይነት ሁኔታ ላይ ይገኛሉ ብዬ
ከታሳሪዎቹ ቤተሰቦች መካከል አንድ ሰው አናግሬያለሁ። የታሰሩት በደቡብ ክልል ፖሊስ ኮሚሽን እንደሆነ የገለጹልኝ እኚህ ሰው ተከታዩን ብለዋል። አሁንም ቢሆን እየተሳቀቅን ነው እየሄድን የምንጠይቃቸው። በር ላይ ያሉት የጸጥታ ኃይሎች አሸማቅቁናል፣ ይሰድቡናል። በር ላይ ያሉ ሰዎች ለቤተሰቦች ተገቢውን ክብር እየሰጡ አይደለም። በስንት ልመና ነው ምግብ እንኳን የምናስገባላቸው? ከትላንት በስቲያ የዞኑ ፖሊስ መምሪያ፣ የከተማ አስተዳደሩ ፖሊስና የክልሉ ፖሊስ አነጋግሯቸው ነበር። ምርመራ እያደረግን ነው፣ በ14 ቀን ውስጥ ዝርዝር ጉዳዩንና በምን ምክንያት እንደታሰሩ እናሳውቃቸዋለን ብሏቸው የነበረ ሲሆን ቀኑ መብዛቱ ቅሬታ ያሰሙት የሲኤምኤን አመራሮች ከ14 ቀን በፊት ዝርዝሩ እንዲነገራቸው ጠይቀው ተፈቅዶላቸዋል። ለምን እንደታሰሩ ምን እየተፈጸመ እንዳለም አያውቁም። ፖሊስ ካሰራቸው በኋላ ነው መረጃ እየፈላለገ የሚገኘው። ይህ ፍጹም ተገቢ አይደለም። ምን አይነት ስራ እየተሰራ እንዳለ አናውቅም። ቤተሰብ ብዙ ጊዜ እንዲያገኛቸው አይፈቀድም። ነገር ግን ባገኘናቸው ሰዓት የሚነግሩን አያያዛቸው ጥሩ እንዳልሆነ ነው። በታሳሪዎቹ ላይ ድብደባና ስቃይ እየደረሰባቸውን የሚል ወሬ በማህበራዊ ሚዲያ ሲሰራጭ አይቼ ነበር። ምን ያህል እውነት ነው ብዬ ለጠየኳቸው ጥያቄ የሰጡኝ ምላሽ እኔ ይህንን እርግጠኛ አይደለሁም፣ እርግጠኛ የመሆኑበት ነገር ብቻ ደውዬ ያሳውቃለሁ ብሎኛል። አረንጓዴ አሻራ እናሳርፍ በአንድ ጀንበር 200 ሚሊዮን ችግኝ እንትከል በሚል መሪ ቃል የሚካሄደው የችግኝ ተከላ ማስጀመሪያ የዋዜማ መርሃ ግብር በአዲስ አበባ ተካሂዷል። በመርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። በመርሃ ግብሩ ላይ ንግግር ያደረጉት ኢንጂነር ታከለ ኡማ ለሚቀጥለው ትውልድ የተሻለ ከተማ ለማስተላለፍ ሁሉም በሚኖርበት አካባቢ በነቂስ ወጥቶ ችግኝ እንዲተክል ጥሪ አስተላልፈዋል። በዛሬው ዕለት በተካሄደው መርሃ ግብር ላይም ከአራቱም የከተማ ቲያትር ቤቶች የተውጣጡ የኪነ ጥበብ ባለሙያዎች፣ የታክሲ ባለቤቶች፣ የከተማ ወጣቶችና ሌሎችም ተሳታፊ ሆነዋል። የክልልነት ጥያቄው ወደ ግጭት እንዲያመራ የሚፈልጉ ኃይሎች አሉ። ፕሮፌሰር ሕዝቅኤል ገቢሳ። ለእኔ ኢህአዴግ ኢህአዴግ ነው። አስተሳሰቡም፣ አሰራሩም፣ አደረጃጀቱም አሁንም ቢሆን ከበፊቱ ተለውጦ አላዩትም። እኔ ህገ መንግስቱ መሻሻል የለበትም የሚል አቋም የለኝም። ህገ መንግስቱ ራሱ መሻሻል እንደሚገባው መብት ይሰጣል። ክልሎች ፕሬዚዳንት አላቸው፣ ህገ መንግስት አላቸው፣ ባንዲራ አላቸው፣ ፓርላማ አላቸው፣ ቢሮክራሲ አላቸው፣ ብሔራዊ መዝሙር አላቸው። ስለዚህ ክልሎች ሀገር ለመሆን የቀራቸው ዓለም አቀፍ እውቅና ማግኘት ብቻ ነው። መብትን ቀምቶ የተደራጀን ነገር አፍርሶ 70 ዓመት ወደ ኋላ መውሰድ አይቻልም ነው ያልኩት። እኔ የገለጽኩት ትክክለኛ ሀሳብ ይሄ ሆኖ ሳለ ሰዎች ሀሳቤን ካለመረዳት ሳይሆን ሆን ብለው በመጠምዘዝ ሌላ አቅጣጫ ይዘውታል። እኔ የኩሽን ህዝብ አላቋቁምም። ኢትዮጵያ ውስጥ 75 በመቶ የሚደርሱት ህዝቦች የኩሽ ውልደት ያላቸው ናቸው። እነዚህ የባህልና የቋንቋ ግንኙነት ስላላቸው ህብረት ቢኖራቸውና ቢጠናከሩ ሀገሪቷም ልትጠናከር ትችላለች የሚል አስተሳሰብ አሁንም አለ። ምንጭ ኢፒኤ። የአማራ ክልል ጠቅላይ ፍርድ ቤት በእነ አቶ በረከት ስምኦን የክስ መዝገብ ሐምሌ 5 ቀን 2011 ዓ.ም በዋለው ችሎት የክስ መዝገቡን መርምሮ ብይን ለመስጠት ለሐምሌ 18 ቀን 2011 ዓ.ም ቀጠሮ መስጠቱ ይታወቃል። በቀጠሮ መሰረትም ዛሬ ጉዳዩን ተመልክቷል። የፍርድ ቤቱ የስራ ቋንቋ አማርኛ ሆኖ ሳለ አብዛኛው የአቃቢ ህግ የክስ ማስረጃ የቀረበው በእንግሊዝኛ ቋንቋ በመሆኑ ፍርድ ቤቱ መረጃውን መመርመር አልተቻለም ተብሏል። ስለሆነም አቃቢ ህግ መረጃው በአማርኛ አስተርጉሞ ለመስከረም 22 ቀን 2012 ዓ.ም እንዲያቀርብለት ፍርድ ቤቱ አዟል። ምንጭ አማራ መገናኛ ብዙሃን ኤጀንሲ። የአማራ ክልል የ2012 በጀት ዓመት ረቂቅ በጀት 47.4 ቢሊዮን ብር እንዲሆን ታቅዷል። የእቅዱን ዝርዝር ሀሳቦች በተመለከተ ለምክር ቤቱ አባላት ማብራሪያ ተሰጥቷል። የክልሉ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ ጥላሁን ማሪ የበጀት ዓመቱን በጀት ለክልሉ ምክር ቤት አቅርበዋል። የበጀት እቅዱ የተጀመሩና በአዲስ የሚጀመሩ የማስፈጸሚያ ፕሮጀክቶችንም ለማስፈጸም በእድገትና ትራንስፎርሜሽን እቅዱ ያልተሳኩ እቅዶችን ለማሳካት፣ ለደህንነት ተኮር ዘርፎች ትኩረት ለመስጠት፣ ለስራ ዕድል ፈጠራና ሌሎችም አበይት ተግባራት ማስፈጸሚያነት እንዲሆን ታስቦበት እንደተዘጋጀ ማብራሪያ ተሰጥቷል። በተያያዘም የመፈንቅለ መንግስት ሙከራው የምርመራ ውጤት በቅርቡ ይፋ ይደረጋል ብለዋል። ተጠርጥረው ከተያዙ 218 የልዩ ኃይል አባላት 113ቱ ተለቀዋል። በአማራ ክልል በሰኔ 15 2011 ዓ.ም ተሞክሮ የከሸፈውና የክልሉን ከፍተኛ አመራሮች ለልፈት የዳረገው የመፈንቅለ መንግስት ሙከራ የምርመራ ውጤት በቅርቡ ይፋ እንደሚደረግ የአማራ ክልል ፖሊስ ኮሚሽን አስታወቀ። የአማራ ብሔራዊ ክልል ምክር ቤት ሰሞኑን እያካሄደ ባለው አምስተኛ ዙር አራተኛ ዓመት የሥራ ዘመን 13ኛ መደበኛ ጉባኤ ከምክር ቤቱ አባላትም በሰኔ 15 በተፈጸሙ የመፈንቅለ መንግስት ሙከራና ሌሎች የክልሉ ነባራዊ ሁኔታዎች ዙሪያ ጥያቄዎችና አስተያየቶች ቀርበዋል።
የክልሉ ፖሊስ ኮሚሽን ኮሚሽነርና የክልሉ ምክትል ርዕሰ መስተዳድር ምላሽና ማብራሪያም ሰጥቷል። በዚሁም አቶ አገኘው ተሻገር የአማራ ክልል የሰላም ግንባታና ደህንነት ቢሮ ኃላፊ ሆነው ተሾመዋል። የአማራ ክልል ምክር ቤት ያካሄደ ባለው መደበኛ ጉባኤ የአቶ አገኘው ተሻገርን የክልሉን የሰላም ግንባታና የህዝብ ደህንነት ቢሮ ኃላፊነት ሹመትን በሙሉ ድምጽ አጽድቋል። የቱኒዚያ ፕሬዝዳንት አረፉ። የቱኒዚያ ፕሬዝዳንት ቤጂ ከዴስፒሲ በ92 ዓመታቸው ማረፋቸውን የሀገሪቱ የፕሬዝዳንት ጽህፈት ቤት አስታወቀ። በዲሞክራሲያዊ መንገድ ተመርጠው ወደ ስልጣን የመጡት ኤስፒሲ በገጠማቸው የጤና እክል ሳቢያ ሆስፒታል ከገቡ አንድ ወር አስቆጥረዋል። በፈረንጆቹ አቆጣጠር በ2014 ወደ ስልጣን የመጡት ፕሬዝዳንቱም ለረጅም ጊዜ ስልጣን ላይ ቆይተው የነበሩትንና በአረብ አብዮት እንደ አውሮፓውያን አቆጣጠር በ2011 ከስልጣን የተወገዱትን ዜይን አልኤቢዲን በመተካት ነው። ምንጭ አልጀዚራ። ሰላም ሲኖር ሀገር አለ። ሰላም ሲኖር ልማት አለ። ሰላም ሲኖር እድገት አለ። ሰላም ሲኖር ቤተሰብ አለ። ሰላም ሲኖር መቻቻል አለ። መቻቻል ሲኖር መተሳሰብ አለ። መተሳሰብ ሲኖር መፈቃቀር አለ። የሰላም ዋናው ምንጭ ከግለሰቦች ነው የሚጀምረው እና ወንድም እህቶቼ፣ ከምንም ነገር በፊት ለሰላም ቅድሚያ እንስጥላለሁ። ሰላም እደሩ።